ሩቴ ቁርጥና ክትፎ ቤት ላፎንቲኖች ለመስዑድ ስጦታ አበረከቱለት። መስዑድ እና እናቱ ያልተጠበቀ ስጦታ ምንድን ነው የሚለውን አሳያችኋለሁ። እንግዲህ ተወዳጁ አርቲስት ላፎንቴኑ ብርሃኑ ተዘራና መስዑድ ተገናኝተዋል። ከመስዑድ ጋራ ከብርሃኑ ውጭም ብዙ አርቲስቶች ጋር ተገናኝተዋል። ሁሉም አርቲስቶች ለእያንዳንዳቸው ለመስዑድና ለእናቱ ቃል ገብተዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የዚህ ቻናል ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም ትሆኑ ዘንድ የዘወትር ምኞቴ ነው። እንግዲህ ዛሬም አዲስ ነገር ስለ መስዑድ ስላለ ይዤ መጥቻለሁ። እንግዲህ በዶንኪ ቲዩብ ውስጥ ቀርቦ ያየነው የስድስት ዓመቱ መስዑድ መነጋገሪያነቱን ቀጥሏል። ብዙ አርቲስቶችም በፍቅሩ ተጠምደዋል። መስዑድን ያላገኘ አርቲስት የለም። በተለይ ዛሬ በሚከበረው በክርስትና እምነት በዓል የሚከበረውን በዓል ምክንያት በማድረግ ብዙ አርቲስቶች በያጉቴ ቁርጥና ክትፎ ቤት አግኝተውታል። በያጉቴ ቁርጥና ክትፎ ቤት መስዑድን ያገኙ አርቲስቶች የተለያዩ ስጦታዎችን አበርክተዋል። ለመስዑድ ቃል የገቡ አርቲስቶች እንዳሉም ተሰምቷል። እንግዲህ ብዙዎቹ ወደ አርቱ ዓለም እንዲገባና ሙዚቃ ክሊፕ እንደሚያስገቡት ተናግረዋል። ሰይድ ነጉም ያጉቴ ቁጥር ሁለት ክሊፑ ላይ እንደሚያስገባው ቃል ገብቷል። እንዲሁም እነ ብርሃኑ ተዘራ የተለያዩ አርቲስቶችም ስራ እንደሚያሰሩት ክሊፕ እንደሚያሰሩት ቃል ገብቷል። መስዑድ ዶንኪ ቲዩብ ውስጥ ሲመጣ የራሱ የሆነ ህልም አለው፣ የራሱ የሆነ ፍላጎት አለው። ይሄ ህልሙና ፍላጎቱ ደግሞ አየር ወለድ መሆን ነው፣ ከእሱም ከእናቱም አንደበት እንደሰማችሁት ማለት ነው። አሁን ላይ ግን ልጁን አይምሮውን እያምታቱት ይገኛሉ። አንዱ ክሊፕ እናሰራለህ፣ አንዱ ዘፈን አውጣ፣ አንዱ ምንበል፣ አንዱ ምንበል እያሉ አይምሮውን እየበረዙት እንደሆነ አንዳንድ አስተያየቶች እያየን ይገኛል። መስዑድ አሁን ላይ የሚያስፈልገው ምንድን ነው ከተባለ፣ መስዑድ አሁን ላይ የሚያስፈልገው ትምህርት መማር እንዲሁም ደግሞ አየር ወለዱን የሚያስፈልገውን ትምህርት ለአየር ወለዱ መስጠት ነው። ከዛ በተረፈ የግል የሆነ መምህር በግል ቀጥሮ እሱን ክትትል እንዲያደርጉለት እንዲያስተምሩት መንቀሳቀስ ነው ያለብን ብዬ አስባለሁኝ። ምክንያቱም በዚህ እድሜው ብዙ ነገሮችን መሸከም ይከብደዋል። የተለያዩ ሰዎችም ከዓላማው ከህልሙ እንዳይደናቀፍ እንፈራለን። በጣም ፈጣንና ከእድሜው በላይ ነው አስተሳሰቡ። ይሄ ልጅ ትልቅ ቦታ የሚደርስ ስለሆነ አሁን ላይ ጫና እየበዛበት ነው። ስለዚህ እናትየዋ ጥንቃቄ እንድታደርግም መልእክት አስተላልፈዋል ማለት ነው። በመስዑድ ዙሪያ እንግዲህ ብዙ ነገሮች አሉ፣ ብዙ አስተያየቶች ተሰጥተዋል። ከመስዑድ ድርጊት ሰዎች በፍርሃት የተናገሩት አንዳንድ ነገሮች አሉ። ካፉ የሚያወጣቸው ቃላቶች ማለት አንድ ህፃን ልጅ የማይናገረው መሆኑ፣ ይሄ ደግሞ በኋላ ይጎዳዋል። ለህፃን በህፃን እድሜው መወራት ያለበት መነገር ያለበትን ብቻ መያዝ እንዳለበትም አስተያየት እየሰጡ ይገኛል። እስኪ መስመር ላይ ሰው አለ፣ ሁሉንም አብራችሁኝ ከፕሮግራሜ ጋር እንድትቆዩ በአክብሮት እጋብዛለሁ። ሰዎች ኮሜንት ተነስተን መስዑድ አሁን ላይ ምንድን ነው የሚያስፈልገው? እናትየዋስ ምን ማድረግ አለባት? መስመር እንዳይስትባት ፍላጎቱ እንዲሞ ምንም አስተያየት መስጠት አልተቻለም። ሁሉም ግን በውስጡ የራሱ ሀሳብ አለ። እናት በዘና ጆከር በተባለ በአንዳንድ ዩቲዩብ ቻናሎች ሄደው ሲቀርጹ ውለው ከትላልቆች ጋር ነው የሚያደርገው እንደ ትላልቅ ነው የሚለውን ነገር ደስ የሆና ነው ስትናገር የሰማ ነው። እኛም የእሷን ደስታ ላለም እንትን ላለ ማለት ላለመቃወምም እሷን ቪዲዮውን በጥሞና ስንመለከትና ስንደሰት ነበር። ነገር ግን ብዙዎቻችን ውስጥ ያለ ሀሳብ ይመስለኛል የከነከነን ነው። ከትላልቆች ጋር ነው የሚውለው። እንደ አባባሉ ልጅ ከልጅ ነው መዋል ያለበት እንደ ስርዓቱ ማለት ነው። ምክንያቱም አንዳንዴ ከትላልቅ ጋር ስትውይ ያላቅምሽ የምታደርጊያቸው ነገሮች ምናልባት ልጁ እንደ ትልቅ እንዲያስብ ካደረገው ስትረሶች ይመጣሉ፣ ጭንቀቶች ያላቅሙ ሲያስብ እና እነዚያን ነገሮች ደግሞ አይምሮ ይጎዳሉ፣ አይምሮን በአጭሩ ይቀጩታል።
ይሄ የታሰበው ልጅ በአይምሮ እንዲቀጭ በአጭሩ እንዲቀጭ ይሆናል። ሁለተኛ እሸቱ ላይ ቀርቦ ልጁ ሲናገር የነበረው ስለ ፍቅር ነው። ያ ሲገጥም ሲደንስ የነበረው ስለ ፍቅር ነው። የህፃናት ጨዋታና ግጥሞች ልክ እንደ ሌላ ላይክ ለእሱ እንደማይሆኑት ነው እያሰበ ያለው። ነገር ግን በዚህ እድሜው በትክክል የሚሆነው ነገር እሱ ነበረ። ያ እና እሸቱ ሲቃወመው አንዳንድ ነገሮች ነበሩ። አቁም ተው ሲለው ነበር። ለአንተ የሚሆነው የህፃናት ነገሮች ነው ሲለው ነበር። እሸቱም በግልጽ ሀሳቡን መናገር ባይችልም የሆነ ስሜት ውስጥ ነበር በዛ ፕሮግራም ላይ። ብዙዎቻችን ፕሮግራሙን እየሳን ተመልክተን እዛ ጋር ብዙ ቅራኔ ደርሶ ነበር። አሁን ላይ ደግሞ በሱ ቲክቶካቸውን ፎሎ ለመሰብሰብ በየቦታው ከተመለከት እየደነሰ ቪዲዮ ይቀርጹታል። በሄደበት እየተከተሉ ይቀርጹታል። ና ልቅረጽ ሲሉት እነሱ የተመለከቱት አሁን በዚህ ሰዓት ሚዲያውን እናትየው ከሱ የልጇን መፈመስ በልጇ ወደፊት ህይወቷ እንደሚቀየር ፎቅ ቤት ይሰራልሻለሁ ብሎኛል ይሰጠኛል ገንዘብ የሚለውን እንጂ ለልጇ ወደፊት የሚመጣው ነገር አላሰበችም። በተደጋጋሚ የምታስበው ያ ነው። በእርግጠኝነት ደግሞ ይህንን ላናምን እንችላለን፣ ግን የእንደዚህ አይነት ልጆች መጨረሻ የማያምር ነው የሚሆነው። ከልክ በላይ ማለፉን የምንወዳቸው ፓርቶቹ በሳል አይምሮን ብንወደው፣ ግን ደግሞ በእንደዚህ አይነት ጉዳዮች ሲሪየስ መሆን ምክንያቱም እናቱ በዚህ ሁኔታ ልጁን ከዛ ቦታ የምታስቀራ አይነት አትመስልም። ንግግሮቿ ሁላ ልጄ ከእነሱ ጋር የሚውለው ደስተኛ ነው፣ ደስ ብሎት ነው የሚውለው የሚሉትን ሀሳቦችና በሳል ነው የሚሉትን ሀሳቦች ነው እንጂ ገንዘብ ያመጣልኛል፣ ይጨፍራል፣ ብር ይዞ ይመጣል፣ እቀበላለሁ የሚለውን እንጂ ሌላ ለነገሮች ያሰበች አይመስለኝም። እሸ ግን ካሰበበትና ቆም ብሎ ከታየ ያ ነው። አሁን እዛ ሀገር ደግሞ አንዳንድ እውነት ለመናገር የሚዲያ ችግሮች፣ እጥረቶች እንዳሉ ያስታውቃል። ጨፌ አነስ ያለች ከተማ እንደሆነች ይታወቃል። አብዛኛውም ሰው ያን ያህል ሚዲያ ተጠቃሚ አይደለም። የአይፎንም አክሰስ የሚያገኝ እንደ ልቡ የሚያገኝ አይደለም። ገና እያደገች ያለች ከተማ ነች። በኑሮም ደካማ ናቸው የምስሉ ቤተሰቦች። አንዳንድ ሚዲያው ላይ መተሽ ያለውን ነገር ስትመለከች ነው ማገናዘብ የምችይው። ሚዲያው ላይ ያለውን ነገር ማትመለከች ከሆነ ግን በቃ የሚታየው ልጁ መፈመሱ ብቻ ነው። እዛ ጋር የሚታየው ይሄ ነው ብሎ ልጄ እንዲሆንብኛል ብሎ የሚያስብ ቤተሰብ ከመሀላቸው አንድም አይኖርም። ታዲያ ለልጁ ህይወት ከዚህ በኋላ ከባድ ነው የሚያደርገው በእርግጠኝነት። አንደኛ ብዙዎች ደጋግሞ ልጁ ጋር ሲናገሩ እናቱን ይሩጥ ይጦራል፣ እናቱ እዚህ ነገር ያደርሳል ታደርጋለ፣ እናትን የጎረቤት ሰዎች ከሰማሽ ታኮራናለ፣ የእናትን ህይወት ትቀይራለ፣ ከድህነት ታወጣለ የሚለው ነገር አይምሮ ውስጥ ትልቅ ሸክም ነው የሚሉበት ከዚህ በኋላ ልጁ ያላቅሙ ነው የሚያስበው። ያ ደግሞ ከጎን ልጁ ያለ እድሜው ስለ ፍቅር እዛ ደግሞ ሲሄድ ያለ ሃይማኖት እዚህ ጋር ሆኖ ራሱን ያለማወቅ ነገር እንዴ በጣም ጋራ ታጨሳለ ጫት ታጨሳለ የሚሉት ቃላቶች ደግሞ ሌላ መጥፎ። እኔ እውነት ለመናገር በወሬች ላይ እና እውነት ለመናገር ውስጤ እኔ ከነከነኝና ልክ እንደዚህ ያስጨነቀኝ ነገር እኔ ወላሂ ልክ እንደ ወንድሜ ነው እንደ ወንድሜ ነው ማለት ወንድሜ ላይ መሆን የማይፈልገውን ነገር እንዲሆንበት አልፈልግም። ይሄ ልጅ ሙስሊም ነው፣ ግን እዚህ ጋር ኢየሱስዬ እያለ ሲጨፍር ነበረ። የሚናገረው ቃላቶቹ የሚናገረው ካፉ የሚወጣው ካንደበቱ እንደ አንድ ሙስሊም ሳይሆን ልክ ዱርዬ አለ አይደል? ዱርዬ የሚናገረው ቃላቶቹ እንደዛ ነው። ምክንያቱም የሚውላቸው ሰዎች ይወስነዋል። ከዛም አልፎ ደግሞ ሲጋራ አጭስ፣ ሲጋራ አጭሰሃል፣ ጫት ቅምሃል እያሉ እሱ ፊት ይሄን ማውራታቸው ከትልልቅ ሰዎች ጋር መዋሉ ጥሩ ሆኖ ሳለ ግን እነዛ ትልልቅ ሰዎች በሱስ ያልተዘፈቁ፣ በተለያየ ነገር ያልተዘፈቁ፣ ስለ እምነታቸውን ቦታ ያላቸው ሰዎች መሆን አለባቸው። እምነቱ ሙስሊም መሆኑ እየታወቀ ሌላ እንትን ውስጥ እኔ በጣም ስጋት አለኝ ወላሂ ነው የምልሽ። እንደገና ወደ ሱስ ይገባል። እነሱ የሚያደርጉት ነገር ጥሩ ይመስለውና የእነሱን እንትን ተከትሎ ይሄዳል። ዛሬ ላይ የሚናገረው ቃላቶች ከእነሱ የወረሳቸው ስለሆነ ነገ ጧትም የሚያደርጉትን ድርጊቶች ያደርግና ወደ ሱስ ይገባና የልጅነት የህፃንነት ህልሙ ኮማንድ መሆን፣ ኮማንድ ነው ኮማንድ የሚባለው፣ ኮማንድ መሆን ነው የሚፈልገው። እሱን አላማውን ያስቱታል። አዎ ከመስመሩ ያስቱታል፣ ከህልሙ ያደናቅፉታል ብዬ በጣም እፈራለሁ። በቃ አየር ወለድ ነው መሆን ያለበት። አየር ወለድ የሚያስፈልገውን ስልጠናም ትምህርትም ይሰጠው። በግሉ ደግሞ እሸቱም አመቻችቶለታል ትምህርት እንዲማር፣ ትምህርቱን ይማር። ከዛ በተረፈ እላፊ ነገሮችን ባያደርግ ዛሬ ሊያስቀን ይችላል። ነገር ግን እሱ ላይ ጥሩ ነገር መስሎት ያድግበትና ወዳልተፈለገ ነገር ይሄዳል ብዬ እኔ በጣም ሰግቻለሁ። ለምን እንደሆነ አላውቅም። ይሄ ልጅ በጣም ነው ውስጤን እንትን ያለው። ኢየሱስዬ እያለ ሲጨፍር ሳይ በጣም ነው እንትን ያለኝ። እኔ እንጃ
በዛው በተስፋው በህልሙ ቢቀጥልበት ባይ ነኝ። በየቤቱ በየመንደሩ በየጎዳናው ባይቀርጹት፣ እናትየዋም ይሄንን ነገር ትኩረት ብትሰጥበት ብታስብበት፣ ስለ እስልምናውም ስለ ድኑም ብታስተምረው፣ ቁርአን እንዲቀራ ብታደርገው ከትምህርቱ ባሻገር። ይህ ልጅ ሕፃን ነው፣ ቶሎ የመቀበል ፍጥነት አለው፣ አይምሮ ውስጥ ቶሎ የመግባት እንትን አለው፣ የሚሰጠውን ነገር ይቀበላል። ስለዚህ እምነቱንም ብታካትትበት፣ ዓለማዊ ብቻ ሳይሆን ደግሞ ዓለማዊም ከሆነ የሚጠቅመውን ነገር ቢያደርግ። ዛሬ ላይ ሲጋራ ከሚያጭስ ጫት ከሚቅም ሰው ጋር ከዋለ ነገ ጧት እሱስ ምንድን ነው የሚሆነው? አስበሽዋል? ያ ልክ ነች። ቀጥ እኔም የእኔም አስተያየቶች እንደዛ ናቸው። የብዙ አድናቂዎች አስተያየት ያ ነው፣ ግን ውስጣቸው ላይ እንዳለማስከፋት የእናቱን ችግር ከማየት አንጻር የማይናገሩት ነገር አለ። ነገር ግን እንደዚህ አይነት ዝምታዎች በበረከቱ ቁጥር የዚህ ልጅ መጥፊያ የተቃረበ ይመስለኛል። ጥሩ አይሆንም። በአካባቢ ያሉት መልካም ወጣቶች ናቸው። ጥሩ ነገርን አስተምረውታል፣ አብልተውታል። እዚህ እንዲደርስ ደግሞ ትልቅ አስተዋጽኦ አድርገዋል። ግን ይህንንም እንዳደረጉለት ደግሞ በሱ ባይጠቀሙ። ምክንያቱም አንድ ወጣት በአንድ እንዲሁም አንድ ዩቲዩብ ቻናል በቀረጸው ፕሮግራም ላይ ነሱድን ወደ ዩቲዩብ ይዘን እንመጣለን፣ ከእሱ ጋር ዩቲዩብ እንሰራለን፣ ከኛ ጋር ዳንስ ይሰራል፣ ዘፈኖች ይሰራል፣ እሱ ኢዚሽ ይሁን ግን አንድ ንግግሩ እኔን ደጋግሜ እንዳስብ አድርጎኛል። ምክንያቱም እዚህ አካባቢ ያለን ወጣቶች ታይተን አናውቅም፣ በመስዑድ ግን እንታያለን። ለእኛ ትልቅ በር ነው የከፈተልን ሲል ሰማሁት። ማለት ይህ ልጅ ሕፃን ነው፣ ሊማር የተለያዩ ነገር ሊያደርግ አሁን የታሰበው እንዲማር ነው። ከሚዲያ ላይ አስሬ እንዲመጣ አይደለም። መጣ አለቀ። መምጣት ካለበት በዶንኪቲዩብ መጥተው የሆነ ቀን ከሚዲያው ላለመጥፋት እንጂ ይሄ ልጅ የሚዲያ ሰው በዚህ እድሜው ሊሆን አይደለም። ይሄ ልጅ በዚህ እድሜ የሚዲያ ሰው ከመሆን ይልቅ ትምህርቱ ላይ ፎከስ። ምክንያቱም እኛ የወደድነው ለእነዚህ ደግሞ ሰፈር ላይ አልታየንም ላሉ ወጣቶች ይሄ ልጅ መነቃቂያ ሊሆን አይገባም። ከዚህ ልጅ ጋር ዳንስ ዘፈን እያቀረቡ እንግዲህ ሊፈምሱ ነው እነሱ ሀሳባቸው። ለምን በቀጥታ ተናግረዋል፣ እኛ አልታየንም ነበር፣ በመስዑድ እንታያለን። እንዴ በጣም አይገቡኝም በእኔ በኩል። ብዙ ቲክቶክ ተከፍቷል፣ ብዙ ዩቲዩብ ተከፍቷል በሱ ስም። እኔ እንዳልሽው በጀመረበት በዛው በዶንኪ ቲዩብ መቅረብም ድጋሜ ካለበት በሱ ቢቀርብ፣ መርዳት የሚፈልግ ሰው ደግሞ አካውንትና ስልክ ከተለቀቀ በዛ መርዳት ነው እንጂ ግዴታ እዛ እየሄዱ ማንም ተራ ዩቱበር ሁሉ እንትን ማለቱ ጥሩ ነው ብዬ አላስብም።